እንደምታውቁት እንግዲህ ስልካችን ላይ ያሉ አፕሊኬሽኖችን ለምሳሌ ጋላሪያችንን ወይ ማይፋይል ሌሎችንም አፕሊኬሽኖች እንደዚሁ መቆለፍ ስንፈልግ ከፕሌይ ስቶር ላይ አፕሎክ የሚሉ አፕሊኬሽኖችን አሪፍ የሆነውን መርጠን ለመጠቀም እንሞክራለን። ነገር ግን ለዛሬ ማሳያችሁ እነዚህን አፕሊኬሽኖች መጫን ሳይኖርባችሁ የስልካችሁን የራሱን የፊንገርፕሪንትም ሆነ ፊንገርፕሪንት ፒንም ሆነ ፓተርንም እሱን ተጠቅማችሁ እንዴት ስልካችሁ ላይ ያሉ አፕሊኬሽኖችን መቆለፍ እንደምትችሉ አሳያችኋለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንደዚሁ ይሄን ቪዲዮ ላይክ በማድረግ ጀምሩት። በቀጥታ ወደ ዛሬው ቪዲዮ እናልፋለን። ሶ በመጀመሪያ ማወቅ ያለባችሁ ነገር ለምሳሌ መቆለፍ የፈለጋችሁት ጋላሪያችሁን ከሆነ ለጋላሪያችሁ ሾርትከት ክሬት እናደርጋለን። ከዛ በመቀጠል ያንን ሾርትከት ሎክ እናደርገውና ዋናውን የጋላሪ አፕሊኬሽን ደግሞ ስልካችሁ ላይ እንዳይገኝ ስለምናደርገው በደንብ ተከታተሉ ስቴፑ። ስለዚህ በመጀመሪያ ምንድነው እናደርገው? ከፕሌይ ስቶር ላይ ሾርትከት ሜከር የሚለውን አፕሊኬሽን ዳውንሎድ እናደርጋለን። በባለፈው ቪዲዮ አሳይቻችኋለሁ ይሄን አፕሊኬሽን። ከሌላችሁ ሊንኩን ዲስክሪፕሽን ላይ አስቀምጣላችኋለሁ ዳውንሎድ አድርጉት። ከዛ በመቀጠል ስልካችሁ ሳምሰንግ ከሆነ ከዚህ ላይ ሳትከፍቱ ትወጣላችሁ። ነገር ግን ሌላ ስልክ የምትጠቀሙ ከሆነ እዚህ ላይ ኦፕን ማድረግ ትችላላችሁ። ከዛ በመቀጠል ወደ ሆም ስክሪናችሁ ትመለሱና እዚህ ላይ ጫን ብላችሁ ወይም ሆልድ አድርጋችሁ የምትይዙበት ሰዓት ከታች ዌጀትስ የሚል አማራጭ ያመጣላችኋል። እሱ ላይ ትገባላችሁ። ከዛ ወርታች ዝቅ ብላችሁ ሾርትከት ሜከር የሚል አማራጭ ትፈልጋላችሁ። ይሄው እዚህ ጋር እንደምትመለከቱት ሾርትከት ሜከር የሚል አለ። እቺን ከስተጭናችሁ ሾርትከት ሜከር የሚለውን ጫን ብላችሁ በምትይዙበት ሰዓት ወደ ሆም ስክሪን ያመጣችኋል። እዚህ ላይ ትለቁታላችሁ። ከዛ መቀጠል ራሱ እዚህ ላይ ሊስት ያመጣላችኋል። ከዚህ ሊስት ውስጥ አፕስ የሚለውን ትመርጣላችሁ። ከዛ መቀጠል መቆለፍ የምትፈልጉትን አፕሊኬሽን እዚህ ላይ ሰርች አድርጋችሁ ትፈልጋላችሁ ወይም እዚህ ላይ መምረጥ ትችላላችሁ። ለምሳሌ ጋላሪ ላሳያችሁ። ላሁን ያው ጋላሪ እሱን ክሊክ አድርግና ከታች እንደምታዩት ሾርትከት ሎክ የሚለውን ቦክስ ቼክ ማድረግ አለባችሁ ግዴታ። ይሄንን ቦክስ ራይት ታደርጉታላችሁ ማለት ነው። ከዛ መቀጠል ክሬት ሾርትከት በምትሉበት ሰዓት ወደ ሆም ስክሪን ያመጣችኋል። ነገር ግን እዚህ ጋር እንደምትመለከቱት ይሄ አሁን ክሬት ያደረኩት ሾርትከት ነው። ከዛ በተጨማሪም ደግሞ ከታች ዋናው ጋላሪ አፕሊኬሽን ያለ ይሄን በመከፍትበት ሰዓት ያለምንም ፓተርን ፓስወርድ ይከፍትልኛል። ነገር ግን አሁን ክሬት ያደረኩትን በመከፍትበት ሰዓት ደግሞ ፊንገርፕሪንት ወይም ፓተርን እንዳስገባ ይጠይቀኛል ማለት ነው። ስለዚህ ሾርትከቱ በትክክል ተቆልፏል ማለት ነው። ስለዚህ ምንድነው የምናደርገው? ዋናውን የስልካችንን ጋላሪ አፕሊኬሽን ስልካችን ላይ እንዳይገኝ ነው የምናደርገው። ይህንንም ለማድረግ ሆም ስክሪናችሁ ላይ ጫን ብላችሁ ይዛችሁ በድጋሚ ወደ ሴቲንግ ትገባላችሁ። ከዛ መቀጠል ሃይድ አፕስ ይላል። እዚህ ላይ ገብታችሁ ጋላሪን ትፈልጋላችሁ። ያው እንደምትመለከቱት ጋላሪ አለ። እሱን ተጭኜ ደንልዋለሁ ማለት ነው። የዚህን ጊዜ ስልኬ ላይ ያጠፋዋል ወይም ሃይድ ያደርገዋል። ወደ ሆም ስክሪን በመመለስበት ሰዓት እንደምታዩት ጠፍቷል። ስለዚህ ይህን አፕሊኬሽን ይህን ሾርትከት እጠቀማለሁ ማለት ነው። እሱን በምጫንበት ሰዓት እንደምታዩት ፊንገር ፕሪንት ወይም ፓተርንም ፒንም ከሆነ ስልካችሁ ግዴታ ማስገባት አለባችሁ ማለት ነው። ለመጠቀም ሌሎች አፕሊኬሽኖችንም ለመጠቀም እንደዚሁ አይነት ተመሳሳይ ስቴፕ ነው የምትጠቀሙት። ወደ ሾርትከት ትሄዳላችሁ። ከዛም መቀጠል የምትፈልጉትን አፕሊኬሽን መርጣችሁ ሾርትከቱን ክሬት አድርጉና ፓተርን እንዲጠይቅ ቦክስዋን ቼክ አድርጋችሁ ክሬት ማድረግ ነው። አለቀ ማለት ነው። ሌሎች ተጨማሪ አፕሊኬሽኖችን መጠቀም አይኖርባችሁ ማለት ነው። በዚህ በቀላል መንገድ ስልካችሁ ላይ ያሉ የትኛውንም አፕሊኬሽኖች መቆለፍ ትችላላችሁ ማለት ነው። በእርግጠኝነት ይጠቅማችኋል ብዬ አስባለሁ። የዛሬው ቪዲዮአችንም ይህን ይመስላል። ጠቃሚ ነው ብላችሁ ካሰባችሁ እናንተም ቪዲዮ ላይክ ማድረጋችሁን አትርሱ። እንደዚሁም እኛም ማበረታታት ከፈለጋችሁ ሼር ማድረግ ትችላላችሁ። ይህን ቪዲዮ አዲስ ከሆናችሁም ሰብስክራይብ እያደረጋችሁ በቀጣይ ቪዲዮ እስካገኛችሁ ድረስ መልካም ጊዜ ሆነላችሁ።